انا ايرون كير عندنياو ليبا ليلانياون ليبا بيزم اتليست غماش ليبا يكنسلنال ليبا بسو ما يارغم زي هاجر يتواقال باياغدو ما يز يتشالال كلباچو كونه وات ماتر سيز ريلي ليباون لمياز قرطانيا ناتشو وين هينا غطامي لقيمنا لطلاچا موجا ميتقموم لينورو اندميشل دمو تنقاقي مدرج علبت ليبا كونه انا ايرون كير ببوليتيكا مكنيات ماسوغدو بفلكو مكنيات شجر يلبني ينتن بيهر ليبا تتقا منامن بيي كركروست الغبا I don't care ሌባ ነው አበቃ ሌባ ብሄር የለም ሌባ ሌባ ነው አሳሪው ሌባ ነው በትለኝም I don't care ሌባን ሌባ ቢያስረው ራሱ at least ግማሽ ሌባ ይቀንስልናል ብሄር ብሄረሰብ የሚባል አለ ብዬ ስለማላምን ቆንቋህን የሚናገር ሰው አኮላትፎ እንኳን ከሌላ ማህበረሰብም ሲያወራ የሚሰማህ ጥሩ ስሜት አለ በባህል ትለያያለ በቋንቋ ትለያያለ በምትከተለው እምነት ትለያያለ በምትበላው ምግብ ትለያያለ በብዙ መንገድ ልዩነቶች አሉ ልክ በዛው ልክ ደሞ አንድነቶች አሉ። የኔ የምትላት ፓስፖርት ማትጠየቅባት እንደፈለገ የምትዘዋወርባት ኢትዮጵያ የምትባል ሀገር ታስፈልጋለች። ኦፊሻሊ በፓርላማ ተወስኖ የኢትዮጵያ ቀን ቢባል ግን ደስ ይለኛል። አንድ የሆነች ኢትዮጵያ ውስጥ የሚኖሩ የተለያዩ ማህበረሰቦች ግን አንድ ኢትዮጵያውያን ብለ ለማሰብ ተቸገራለ። ባህልህን የመጋራት ምግቦችህን የመጋራት ፍላጎትህን የመጋራት ስሜት ይዘው እንዲያድጉ ያረጋል ለህፃናቱ ምንም አይደለም አሁን ነኝ የምትለው እኮ አያተህ የሆነው ላይሆን ይችላል እምነት እንኳን ይቀየራል ለፈልገ ነው እንኳን አይደለም ባህል ደግሞ ከዛ በጣም በፍጥነት የሚቀያየር ነገር ነው ስለተናንተ የተናገሩት ላይ በጣም ትክክል ናቸው አስምሬ ነው የምቀበለው እንደገና ከሳቸው ልትካሳት ይችላል በእነዚህ ሰዎች የሉም አሁን እኔ እናንተ ላይ ነው ጥያቄ መነሳት ካለበት እኔ አንተን እየበደልኩ ከሆነ እኔ ላይ ጥያቄ ማንሳት አለበት አንተ እኔን እየበደልከኝ ከሆነ አንተ ላይ ጥያቄ ማንሳት አለበት በጊዜ መስመር ላይ ኮ ትናንትናና ነገ ብቻ አይደለም ያሉት ዛሬም ይባላል ዛሬ እኔ እናንተ እየኖርን አባትና አያቶቻችን የሰሩት ላይ ብንወዛገብ የኔና አንተን ጊዜ ነው እናባክ ነው የነገው ትውልድ ያለው የዛሬው ትውልድ ሲኖር ነው አንደኛው ወገን ፖለቲከኛ ወደ ትናንት ብቻ እንድናስብ ያረጋን ያስለቀሰናል ያጨቃጭቀናል ያካስሰናል ያደባድበናል አይደል ያዋጋናል ወደ ትናንት ያሰብን አንደኛው ወገን ፖለቲከኛ ደግሞ ወደ ነገ እየነገረን ዛሬያችንን ይነጥቀናል ይወስዱብናል ዛሬያችንን ህይወታችንን ይቀሙናል እነሱ ይኖሩበታል አንተን ወደፊት ይይሉሃል ዳር ኢንጆይንግ ላይፍ ለራሳቸው ዛሬ ማዕከሉ ነው ለነገም ለትናንትና ሪባን መቁረጥ የስንት ሺ ዜጎቻችን እንደሚያቆማል ነው ጥያቄው ቁረጥ ሪባን መቁረጥ ማንንም አይቀበም ሪባን ስትቆርጥ አንገቱም ይቆረጣው ኢትዮጵያዊ ያሰብከው ነው ወይ ነው ሪባን ከመቁረጥ የሰው አንገት እንዳይቆረጥ መስራት አይቀድምም ወይ ነው ጠንካራ ፖሊስ ጠንካራ መከላከያ የት አለ የት ነው ያየነው አገሩ እንደዚህ የሚታመሰው ይሄ ጠንካራ ፖሊስ ያለ ነው ወይ ነው ማህበረሰቡ ላይ እየደረሰ ያለውን በደል መቼ ነው የሚያቆመው ይሄ እሳቸው የሚሉት ጠንካራው ፖሊስ ጠንካራው መከላከያ ህግና ስርዓት አስከብረ ማሳየት ነው እንጂ መንገር እስከ መቼ ነው ነው ትጥቅ የለው ምን የለው በጠመንጃ ነው የሚያልቅ ያለው አይደል ሰው ጠመንጃ የሌለው ሰው ትጥቅ የሌለው ሰው እንዴት ነው ራሱን የሚከላከለው ነው ህግና ስርዓት ለማስከበር ኃላፊነት የተሰጠው ብቻኛው ተቋም መንግስት ነው ሰው ለመንግስት ነው ጥያቄ ማቅረብ ያለባቸው ለመንግስት ወይ አስተጣቀው ወይ ተጠብቀው ነው የሁለቱም ጥያቄ መሆን ያለበት ካለ ክልሉ ተብሎ የበለጠው ጥቃት እየተጠቃ ያለው አማራው ነው ምንም ጥያቄ የለው ሶ ያን የአማራ ማህበረሰብ ወንድማቸው መሆኑን መረዳት አለባቸው አብረው ይኖሩ ናቸው ይሄ ጥያቄ እነሱ አይደለም የኦሮሞ ማህበረሰብ ጥያቄ አይደለም ኦሮሞ አይደለም እነዚህን አማሮች አባርልኝ ብሎ ለማንኛውም አካል ጥያቄ ያቀርበው መንግስት ቢሮአችን ዘጋ ምናምን እና አሁን ከየት ተከፍቶ ነው የውሉ አባራም ያጨሱት አንድ ሰው በጥይት ከመሞት መንግስት ቁጭ ብሎ መደራደር አለበት የማን መንግስት የማን መሪ ሆነ ነው ህዝብ ያለቀ አልደራደርም የምትለው አሸባሪ ለምትለው ኃላፊነት አትሰጥም አሸባሪ ኃላፊነት ሊወስድ አይችልም ተጠያቂም የሚሆነው መንግስት ነው አሸባሪው ለሚያጠፋውም ቢሆን ተጠያቂው መንግስት ነው ለዜጎች ኃላፊነት የወሰደው መንግስት እንጂ የኦሮሞ ነጻነት ሰራዊት አይደለም የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው
ለቻናሉ አዲስ ሆናችሁ ሰብስክራይብ አድርጉ ለሌሎች እንዲደርስ ላይክ እና ሼር አድርጉ እንዲሁም የተሰማችሁን ሐሳብም በስቴት መስጫው ላይ እየሰጣችሁን እንድትሄዱና እስከመጨረሻው አብራችሁን እንድትቆዩ እላለሁ። ሌላው የአዲስ አበባ ከተማ አስተዳደር ድጋሚ አሁን ለአምስተኛ ወይ ለስድስተኛ ጊዜ መስለኛል ይሄ ከቅርብ ጊዜ ወዲህ የቋሚ ንብረት እግድ አድርጓል። የቋሚ ንብረት እግድ አድርጎ ለሁሉም ከተማ አስተዳደሮች ስለሚኖሩ አገልግሎት ሰጪዎች ሁሉ ሰርኩላር አስተላልፈዋልና የቋሚ ንብረት እግድ ተደርጓል። እንዴት ነው እዚህ ላይ ያለ ሳስተያየት ምንድነው? አልተደጋገመም አልበዛም? አሁን ካለው ሁኔታ አንጻር በጊዜያዊነት እስከሆነ ድረስ አንደርስታንድ አድርጓለሁ። ምክንያቱም ከአቅማቸው በላይ አቅም አንሶታል ክልሉም ይሁን ፌደራል መንግስቱ ሙሰኞችን ሌቦችን አጭበርባሪዎችን መቆጣጣር አልቻሉም ማለት ነው ባላቸው ሲስተም። ስለዚህ ማረግም ይችላሉት ማገድ ነው ላጭር ጊዜ እስካረጉትና ውጤታማ ስራ ሊያሰራቸው ከቻለ ብዙ እንደ ችግር አላየው። ግን እገዳውን ካረጉ በኋላ ኢፌክቲቭሊ ሌቦችን ሙሰኞችን ምናምን ማያዝ ይችላል ወይ ነው ጥያቄው። ሲቀጥል ማን ማንን ይይዛል ራሱ ያሳስበኛል። እኔ አይ ዶንት ኬር አንደኛው ሌባ ሌላኛው ሌባ ቢይዝም አትሊስት ግማሽ ሌባ ይቀንስልናል ችግር የለብኝም። ይሄ ራሱ የመንግስት መዋቅር ውስጥ ያለ ችግር አይደለም ወይ ነው ጥያቄው። ሶ ሲቀጥል ሌቦቹ በዚህ ልክ ጅል ናቸው ወይ? በስማቸው እኮ አይደለም ያረጉት። ሌባ በስሙ ያረግም እዚህ ሀገር ይታወቃል። ሶ እንዴት ትሬስ ማድረግ እንደሚችሉ ካወቁ ባያግዱም መያዝ ይቻላል ከልባቸው ከሆነ። ለምሳሌ አንደርስታንድ የግዱ ምክንያት ምን እንደሆነ ሞቲቭ መረዳት ከባድ አይደለም። ሰዎች በንብረታቸው በስማቸው የተመዘገበ ንብረት ቶሎ ብሎ በሌላ ሰው ስም ምናምን ምናምን እንዳያዞሩ እኮ ነው አይደለ? ከዚህ ሌላ የተለየ ሐሳብ ያለው አይመስለኝም። ይሄው ነው። ሶ ሪሊ ሌቦቹን መያዝ ከሆነ ፍላጎት የውልና ማስረጃ ሪፖርቶችን አናላይዝ ማድረግ እኮ ነው። ለምሳሌ ካብ ለሰለሞን ሸጠ ነው አይደለም የሆነው? አንተ ሌባ ሆነ ወደኔ አዙረው ከሆነ ሶ ሰለሞንስ መጀመሪያ ካብ ስኬት ነው ያመጣው ብሎ ወደ ኋላ ትሬስ ማድረግ ነው። ካብምኮ በውል በመናምን ነው የሚገዛው አይደል? ሶ የካብን ወደ ኋላ ሄዶ ደግሞ ማየት ነው። ከካብ በኋላ ደግሞ ከበደ የሚባል ሊኖር ይችላል። ከከበደ በፊት አየለ ሊኖር ይችላል። ሁሉንም ትሬስ ማድረግ እኮ ነው። በቃ ሰስፔክት ያረከውን ሰው ወደ ኋላ ትራክ ሪከርድ መስራት እኮ ነው። ከባድ አይደለም? ሰለሞን ከሆነ ተጠርጣሪው ሰለሞን ከማገዛው ያ ለሰለሞን የሸጠው ሰው ከየት ነው ያመጣው ምናምን ይያልኩ ወደ ኋላ መተርተር ነው ታሪካችን። ዋት ማተርስ ኢዝ ሪሊ ሌባውን ለማያዝ ቁርጠኛ ናቸው ወይ ነው የሚዋቀረው? ኮሚቴንም ስታይ ግራ ያጋባል ደግሞ በየቦታው ያለው እና ያቅም ማነስ አርጌ ስለማስበው ኢትስ ኦኬ አቅም ካጡ ለጊዜው አግደው ሌባ መያዝ ከቻሉ ችግር የለብኝም። ሚያዊ በያዩ አሁን ምክንያቱም ሰው የሚሰራው እንደ አቅሙ ነው። የሌላቸውን አቅም አምጡ ማለት አይቻልም። የሌላቸውን ስርዓት ዘርጉ ማለት አይቻልም። በሚችሉት ይሄን ነገር ለመዋጋት ከልባቸው ከሆነ ለተወሰነ ጊዜ ሌላው ማህበረሰብ ቢታገዝ ክፉ ነው ብያላስብም። ሰይ ይሄ ነገር 3 ወር ከሆነ ምንም አይደለም። 3 አመት ካረከው ግን ልክ አይደለም። በዘመቻው ዘመቻ ከሶስት ወር በላይ የምትሄድበት ከሆነ ቋሚ ነገር ይሆናል። ጉዳይ ሆነ ማለት ነው። አንድ ጊዜ ቢፒአር ምናምን የሚባል ነገር መጥቶ ነበርና የ2000 አመት አካባቢ ላይ ያው ቢሮዎችን ማዘመን ምናምን የሚባል ነገር የነበረን ይሄ አሮጌ ፋይልን አስወግደ ወደ ዘመናዊ ሲስተም ምናምን የሚባል ነገር ነበርና አንድ ጊዜ ስልጣና ተሰጥቶ ሁሉም መዝገቦች ሙሉ ተቀይሮኮ አሁንም አለ። አዎ መዝገቦች እንትን አርጉ ተባለ ወደ ዘመናዊ ሲስተም አስገቡ ተባለና አንዱ ቢሮ ላይ ከላይ ያሉት ከተማ አመራሮች እየመጡ ሲያዩ አንድ መዝገብ ቤት ፋይሎች እንዲያስወግድና ወደ ዘመናዊ እንዲከት ተብሎ ታዝዞ ሲመጡ አገኙት። ድጋሚ ማለት ነው እንዴ ምንድነው እናንተ ያላችሁን አላረጋችሁም አሉ። አራ አድርገናል አሉ። ታዲያ ይሄ ምን ነው ምንድነው ሲሏቸው ይሄማ ኮፒውን ነው አሉ። አስወግድ የተባለው ኮፒውን ነው ያስቀመጥ ነው አሉና አሁን ሰለሙስና ዘመቻው ሌላ ኮፒውን ትቶልን እንዳያልፍ ያሰጋል። ምክንያቱም እየተከደ ያለበት ዘመቻ ከመሆኑ ጋር ተያይዞ አንዳንድ በችኮላ አሁን የአዲስ አበባ ከተማ አስተዳደር ኮሚቴውን ካዋቀረ በኋላ የሆነ አምስት ኮሚቴ ካዋቀረ በኋላ ወዲያው ደቡብ አዋቀረ፣ ደቡብ ምዕራብ የሚባለው ማዋቀረ ያንኑ ጽፈት ቤት ሰዎችን ነው
ለምሳሌ ጸጥታ ዘርፉን የሆነ የኢኮኖሚ ምናምን አማካሪውን እዚህ ከተማ አስተዳደሩ ያረጋውን እዛም ቀጠሉት እዛም ቀጠሉት ሌላውም ሊቀጠሉ ነው ማለት የፍትህ ሚኒስቴር ደግሞ የተናገሩት የጸጥታ አካላትና ይሄ ስርዓት አስከባሪው አካላት ላይ ያለውን የመመዝበር ሁኔታ ደግሞ በሰፊው ገልጸዋል። ሶ ራሱን ኮሚቴ ካደረከው ምንድነው? ስለዚህ ዘመቻ በራሱ ኮፒውን ትቶልን እንዳልፍ ትኩረትና የሆነ ጥናት አሁንም ሊደረግበት ይገባል የሚል ነገር ለመጨመር ብዬ ነው። አዎ ከዚሁ ጋር ተያይዞ ይሄን አጋጣሚ ለቂምና ለጥላቻ መወጫ የሚጠቀሙም ሊኖሩ እንደሚችል ደግሞ ጥንቃቄ መደረግ አለበት። ለፖለቲካዊ ምክንያቶች እንዳይውልም ጥንቃቄ መደረግ አለበት። ይሄን አጋጣሚ ተጠቅሞ ንጹሃን እንዳይጎዱ ነው። ሌባ ከሆነ ነው አይ ዶንት ኬር በፖለቲካ ምክንያት ማስወግደው በፈለከው ምክንያት ችግር የለብኝም። ንጹሃን ሰዎች ቂም መወጣጫና የጥቃት መሳሪያ እንዳይሆን ብቻ ነው ጥንቃቄ የሚፈልገው። አለበለዚያ ለሌባ በፖለቲካ ምክንያት አርገው በብሔሩ ምክንያት አርገው አይ ዶንት ኬር ሌባ ነው የእንትን ብሔር ሌባ ተጠቃ ምናምን ብዬ ክርክር ውስጥ አልገባም። አይ ዶንት ኬር ሌባ ነው አበቃ። በራሱ በዘረጋው ስርዓት በሌላ ሌባ ቢታሰር ግድ የለኝም ይታሰር ሌባ ነው። ስለዚህ አሁን አንዳንድ ምሰማቸው የፖለቲካ መጠቀሚያ እንዳይሆን ትክክል ነው። የብሔር ጥቃት መፈጸሚያ እንዳይሆን ብለክርክር ግን ብዙ አድናቂ አይደለሁም። ያ የብሔር ጥቃት ምክንያት ተደርጎ ጥቃት የሚፈጸምበት ሰው ንጹህ ሰው ከሆነ ልክ ነው። ሌባ ከሆነ ግን በቃ ሌባ ብሔር የለውም ሌባ ነው። አማራ ሆነ ኦሮሞ ሆነ ሶማሌ ሆነ አፋር አይ ዶንት ኬር። አሳሪው ሌባ ነው ብትለኝም አይ ዶንት ኬር። ሌባ ቢያስረው ራሱ አትሊስት ግማሽ ሌባ ይቀንስልናል። እና መጀመር አለበት። ከዛ የሆነ ሰዓት ደግሞ ይሄኛውንም ሌባ የሚያጸዳ ይመጣል ብዬ ነው ተስፋ ማድረገው። ጥሩ በዚሁን ጨርሰው ሌላው የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ የብሔር ብሔረሰቦችን ቀን ምክንያት በማድረግ ያደረጉት ንግግር ነበረና ከብሔር ብሔረሰቦች አከባበር ጋር ተያይዞ ራሱን የቻለ በስምም ደረጃ የኢትዮጵያዊነት ቀንም የሚል እንዳማራጭ የተጠቀሙት ነገር አለ። እሱ ራሱስ ምንድን ነው የብሔር ብሔረሰቦች የኢትዮጵያዊነት ቀን የሚል ነገር ያስነሳል። ሌላው ግን የብሔር ብሔረሰቦች ቀን አንድነትን ፈጥሮልናል ወይ አሁን ልናከብረው ስናከብረው ምን ጥቅሞችን አስገኝቶልናል የሚል ሀሳብ አለ። ከሱ ብንጀምር እኔ የኢትዮጵያዊነት ቀን ቢባል ደስ ይለኛል። ምክንያቱም የብሔር ብሔረሰቦች አድናቂ ስላልሆንኩኝ ብሔር ብሔረሰብ የልዩነት መፍጠሪያ ሀሳባዊ ምልበል የመከፋፈያ አሳሰብ ነው ብዬ ስለማስብ ብሔር ብሔረሰብ የሚባል አለ ብዬ ስለማላምን። ይሄ ማለት የተለየ ባህል፣ የተለየ ቋንቋ፣ የተለየ እምነት የለም እያልኩ አይደለም። ብሔር ብሔረሰብ የሚለው አስተሳሰብ ግን ሀሳባዊ ስዕል ነው። በሀሳብ የተፈጠረ ነው። የፖለቲከኞች ስዕልና ቋንቋ ነው። ኖት መሬት ያለው የአብዛኛው ማህበረሰብ አስተሳሰብ አይደለም። አብዛኛው ማህበረሰብ ባህሉን ይወዳል፣ ቋንቋውን ይወዳል። ለባህሉ ቀረብ ብላለው የተለየ ስሜትና አስተሳሰብ ይኖረዋል። ቋንቋውን ለሚናገር ፊቱን ፈካ አድርጎ ምክንያቱም ስለሚገባውና ስለሚረዳው ያኛውም ስለሚረዳው እሱም የዛኛው ንግግር ስለሚገባው ቅርበት ይሰማዋል። ማንም ማህበረሰብ ኖርማል ነው። ያንተን የሚመስል ልብስ የለበሰ ሰው ጋር አብረስቶን የሆነ ኮኔክሽን አለ የምትፈጥረው። ቋንቋህን የሚናገር ሰው አኮላትፎ እንኳን ከሌላ ማህበረሰብም ሲያወራ የሚሰማህ ጥሩ ስሜት አለ። ሶ እነዚህ አሉ፣ እነዚህ የሉም ማለት አይደለም። አሁን እነዚህ ዝም ብሎ ጭፍን ብሔርተኛ የሆኑ ሰዎች ብሔር ብሔረሰብ ሀሳባዊ ስዕል ነው ስትላቸው፣ ብሔር ብሔረሰብ የሚባል ነገር የለም ስትል፣ ማህበረሰቡ የለም ያልክ አድርገው ነው የሚረዱት። አይደለም፣ አለ። የማህበረሰብ ልዩነት አለ፣ ምንም ጥያቄ የለውም። በባህል ትለያያለህ፣ በቋንቋ ትለያያለህ፣ በምትከተለው እምነት ትለያያለህ፣ በምትበላው ምግብ ትለያያለህ። በብዙ መንገድ ልዩነቶች አሉ። ልክ በዛው ልክ ደግሞ አንድነቶች አሉ። ኢትዮጵያዊ ሆነ ስትኖር በዛው ልክ ደግሞ ለአንድነት ምክንያት የሆኑ የሚያጋምዱ ነገሮች ደግሞ ብዙ ናቸው።
بايبل تنقان كل كل مترات يشلالو عندهم يارغون النغروت سو ايتيوبياويነት كان ቢባል ትክክል ነው ለምን ለሁሉም ማህበረሰብ ጥላ ከለላ ይሆነች እምነተንም ለመከተል ባህልህንም ለማንጸባረቅ እንዴት ነው ሰርተህ ጥረህ ግረህም ለመኖር ቤተሰብም ለማፍራት ከቦታ ቦታም ለመዘዋወር የኔ የምትላት ፓስፖርት ማትጠየቅባት እንደፈለገህ ምትዘዋወርባት ኢትዮጵያ ምትባል ሀገር ታስፈልጋለች ከየትም ኮርነር ብትሆን ከፈለከው ያገሩ ክፍል ቢሆን እንደ ልብ መንቀሳቀስ ምትችልባት የጋራ ሀገር ታስፈልገናለች ስለዚህ የኢትዮጵያ ቀን መባሉ ችግር የለብኝም ግን ሪሊ አሁን ነው በማስበው መንገድ አስበው ነው ወይ ያሉት ግን ማነሳው ጥያቄ ነው ምክንያቱም እዛ ጋር በነበረው ስነ ስርዓት ምናምን ስታዩ በዛ መንገድ አይደለም በአሉ የብሔር ብሔረሰቦች ቀን ብለው ደግሞ የሚገልጹ ሰዎችም ነበሩ አንዱ ዜና ላይ ለምሳሌ እሳቸው እንደዛ ብለው የሚቀጥለው የሚጠየቀው ሰውዬ የኢትዮጵያ ቀን አለና አርሞት የብሔር ብሔረሰቦች ቀን አለ የተሳሳተው ሁላ መሰሉ ደነገጠ አዎ ማለት አለመደማ የብሔር ብሔረሰቦች ቀን ብሎ ነው የለመደው አልፈርድበትም ኦፊሻሊ የብሔር ብሔረሰብ ቀን ሳይሆን የኢትዮጵያ ቀን እስካላሉ ድረስ ከልባቸው ነው ብዬ ለመውሰድ ይቸገራል የውሳቸው ንግግር እኮ እንደማተም ነው አለዛች አካባቢ ለዛች ቦታ ለዛች ሁኔታ በሚመች ምናልባትም ለዛ ቦታም አይደለም ከዛ ቦታ ውጪ ላሉ እንደኔ አይነት ጥያቄ ለሚያነሱ ሰዎች በሚመች ለማግባባት የተናገሩት እንዳይሆን ነው ስጋቴ ሁልጊዜም ኦፊሻሊ በፓርላማ ተወስኖ የኢትዮጵያ ቀን ቢባል ግን ደስ ይለኛል ይሄ ዛሬ አይደለም ምለው ቆይቷል ካልኩት ለከዳር 29 እንደ ተወሰነው ለገበያ እዚህ ፕሮግራሜም ላይ በያቃለሁኝ በማህበራዊ ሚዲያም ገልጫው አቃለሁኝ ግንቦት 20ንም ይሁን ይሄን የኢትዮጵያ ቀን ነው መባል ያለበት ምክንያቱም ግንቦት 20 ስትል ልዩነት ነው ጭንቅላት ውስጥ የሚመጣ አሸናፊና ተሸናፊ ነው የሚመጣው የብሔር ብሔረሰቦችም ቀን ስትል ያ ልዩነቱ ነው ጭንቅላት ውስጥ የሚመጣው የተለያዩ ብሔር ብሔረሰቦች አሏት ኢትዮጵያ ብለንም ታስበው አንድ የሆነች ኢትዮጵያ ውስጥ የሚኖሩ የተለያዩ ማህበረሰቦች ግን አንድ ኢትዮጵያውያን ብለ ለማሰብ ተቸገራለ ሶ የኢትዮጵያ ቀን ቢሆን ደስ ነው የሚለኝ ግንቦት ያ ግን እኮ ቀርቷል አሁን የለም አዎ ያው እንደገና ይመጣልሃል ሱ ተረጋጋና ተጠብቅ አልተሻረም ለምሳሌ ቤታችን ነው ያልነው ያለፈው ግንቦት ያ አይደል አልተሻረም ቀርቷል ማለት ኦፊሻሊ ሲሰረዝ ነው አልተሰረዘም አንዳንድ ነገሮች ሆን ተብለው ቀዝቀዝም ይደረጋሉ የሆነ ጊዜ ሲፈለጉ በደም ገን ነው ይወጣሉ ወይ ደግሞ ሲፈልጉ በደም ይሰረዛሉ አሁን ተማሪዎችን ህፃናትን ከከዚህ ከነርሰሪ ጀምሮ የብሔር ብሔረሰቦች ቀን ሲያከብሩ በሆነ አልባሳት በሆነ በመግብ በመናምናም እየተደረገ የሚመጣ የሚደረግ አከባበር አንድ አመት ሁለት አመት ቀዝቀዝ ብሎ ነበር ዘንድሮ ሁሉም ቦታ ሞቅ ደመቅ እየተደረገ መጥቷል እሱስ ጥቅሙ ምንድነው እኔ እሱ ምንም ጉዳት አለው ብዬ አላስብም ችግሩ ምንድነው ህፃናቱ ከሌላው ህፃን ልዩነት እንዳላቸው ከቤታቸው ተነግሯቸው የሚመጡ ከሆነ ነው ችግር የሚሆነው ይሄ የብሔር ብሔረሰቦች ቀን ብለ የራስህን ብሔር ለማግሰፍ የፉክክር መድረክ ከሆነ ልክ አይደለም የተለየ ለብሰ ምናምን ከሌላው እኔ ኩል ያለው አይነት ስሜት ህፃናቱ ላይ ለመፍጠር ከሆነ ልክ አይደለም የኢትዮጵያ ቀን ብለው ግን ልክ እንደ ባህልህን ዴሞንስትሬት ለማድረግ የካርኒቫል አይነት ስሜት ቢኖረው ግን በጣም ጠቃሚ ነው ምክንያቱም የኢትዮጵያ ቀን ካልከው ምን ይሆናል መሰለ የኦሮሞን አማራው ለብሶት ሊመጣ ይችላል ያማራውን ኦሮሞ ለብሶት ሊመጣ ይችላል አንድ ባህልህን የመጋራት ምግቦችህን የመጋራት ፍላጎትህን የመጋራት ስሜት ይዘው እንዲያድጉ ያረጋል ለህፃናቱ ምንም አይደለም ከቤቷ አንድ የኦሮሞ ልጅ ወንድም ይሁን ሴት ለምሳሌ ጭኮ ይዞ ትምህርት ቤት ሄዶ ሼር ቢያረግ ከጓደኞቹ ጋር የአማራው ልጅ እንደዚሁ ተመሳሳይ አማራን የሚገልጽ የምግብ አይነት ይዞ ሄዶ ሼር ቢያረግ ፕሮብለም አይደለም ጥሩ ነው እንደውም በቃ እንትን ሪል ምን ፈልጋት እቺ የምትተሳሰረዋ እና አንድ ማህበረሰብ የምትፈጥረዋ ኢትዮጵያ ለመምጣቷ መሰረት እንደመጣል አርጌ ነው ማስበው እኔ አሁን ያራት አመት ልጅ አለኝና ምን ላልብሰው ብያሰብኩና በቃ የሆነ
انتن على بسكوت جانو جانو على بسكوتنا يبي يبي رسم مقبل دمو تبلوال انجرا بو تارجيلة تالقات لناتو بقى مالت عاو نسو يلب بسوم لبس يزين يود مو ماتش ميارقو شرونو سون أرجيلة بيجي ألقاتنا عند زادة ركوت لاندن يوم ياو يا فراينة تلبا بس عندي لبس ركوت سو هاي سكولم تماري سلونا عند زاندي لبس منام نادر ركوت تيبيكالي يراسن بتشارجة يراسن بتشا نن يمتلو كل جزي عبروك سلامينور نن يمتلو نن يبله متاسبو بير كل عبرو ينورال بندية نت أتموسفير دمو يونا نجر كلي لامجار عبرنن يميلون እንዲያ አካተተ በሚል እንደዛ አድርገ ነው እኔ ማክቹአሊ ያሳለፍኩት አ ችግር የሚሆነው ምንድነው ልጅህን ጃኖ አልብሰ ይሄ ያማራ ልብስ ነው ካልከው ነው አይ እንደዛ አላልኩ እሱ ጥሩ አይደለም ገባ ህፃን አራት አመቱ ነው ደግሞ በተረፈ ነገር የለም ሁሉም የሁሉንም ለብሶ ሁሉም የሁሉም ቢሚለብስ እንደፈለገው ለብሶ የሚገናኝበት ቢሆን ችግር አይደለም በቃ ይሄ እንትን ነው ይሄ እንትን ነው ይያልክ ልዩነት የሚያገዝፍ አይሁን ነው አዎ ሁሉም ደሞ የራስህ በቃ አለ ነኝ የምትለው አለ ሌላው ጋርም ደሞ አብሮነትንም እንዲያሳይ መሆኑ ሲጀመር ስለ ባህል ዳይናሚዝም ከዚህ በፊት እኮ አውርተን እናቃለን አሁን ነኝ የምትለው እኮ አያተህ የሆነው ላይሆን ይችላል ላይሆን ይችላል አይ አሁን ባለበት ያንተ የልጅ ልጅ እኮ አሁን ነኝ የምትለው ላይሆን ይችላል ሊቀየር ይችላል we have to accept this ምንም ነው ይሄ ዝም ብለን ፖለቲካል አጀንዳ ያረግን መፋጀት ያለብን አይመስለኝም ባህል ይቀየራል አሁን የኦሮሞ ባህል የምትለው እኮ ምናልባት የዛሬ 100 አመት 200 አመት ብትሄድ በዚህ መንገድ ላይሆን ይችላል ያማራም የምትለው በተመሳሳይ so የባህል ተወራራሽ ተቀያሪ ሊጠፋም ሊፈጠርም የሚችል መሆኑን ጭንቅላታችን ሁሌ መርሳት የለበትም እንትን አይደለም ዶግማቲክ አይደለም የሆነ ማይቀየር እና ቀኖና ያለው ነገር አይደለም በዛ መንገድ ነው መረዳት እምነት እንኳን ከእምነት የበለጠ ጥንካሬ ያለው ነገር የለም አይደል እምነት እንኳን የዛሬ አያት ቅድማያቶቻችን በሚያከብሩት መንገድ ነው እንዴ አሁን እምነታችን ያከበርን ያለ ነው ይለያል እኮ አይደል ቤዚክ የሆነው ስርዓት አንድ ቢሆን እንኳን ወይ ባለባበስ ወይ በተለያየ ነገሮች ለምሳሌ ሚጾም የነበረ ነገር ማጾም ሊኖር ይችላል ማይጾም የነበረ ነገር አሁን እየጾምክ ሊሆን ይችላል ሌላ ቢቀር ከሁሉም እምነት ዳይናሚዝም እምነት እንግዲህ በጣም ዶግማቲክ ነው ማይቀያየር ምናምን ብለን እናስበው ነው እሱ እንኳን ትንሽ ሪላክስ ያረገ ነው ከዘመን ዘመን ለቀቅ ያለ ነው ለምሳሌ በድሮ ዘመን እነዚህ የበቁ የሚባሉ የእምነት መሪዎች በእግራቸው የሚሄዱ ምናምን ምናምን ናቸው አይደል አሁን ስንት የእምነት መሪ ነው በመኪና ያውን በጣም ምርጥ ምርጥ መኪና እየነዳም ታየው ለውጥ አይደለም እንዴ ይሄኮ የባህል ለውጥ ነው በድሮ ዘመን ቀሳውስት ከመደበኛ ደሞዝ ምናምን አልነበራቸው ከመመናምኑ በሚደረግላቸው ድጋፍ ምናምን ይኖሩ ናቸው ወይ እንደሌላው ሰው አርሰው ምናምን ነው የሚኖሩት አሁን በደሞዝ በስነ ስርዓት ተቀጥረህ ነው ከመትሰራው አይደል ሶ ይሄ ለውጥ አይደል እንዴ የባህል ለውጥ ነው እምነት እንኳን ይቀየራል ለፈልገይ ነው እንኳን አይደለም ባህል ባህል ደግሞ ከዛ በጣም በፍጥነት የሚቀያየር ነገር ነው ሌላው ጠቅላይ ሚኒስትሩ ካደረጉት ንግግር ትላንትን ለመማሪያ ብቻ ብናውለው ነጋችን ያማረ ይሆናል ትላንት ያለሙትም ያጠፉትም ሰዎች አሁን የሉም የሚል ነገር አንስቷል አሁን ትልቁ ችግራችን እዚ ላይ የሚዳሰስ ይመስለኛልና እስቲ እዚ ላይ ሰፋ አድርገህ ሐሳብን ብገልጽ አ ስለ ትናንት የተናገሩት ላይ በጣም ትክክል ናቸው አስመሬ ነው የምቀበለው ሁሌም የምናገረው ንግግር ነው ትናንትና በቃ ሄዷል ምንሊክ ይሁን ጎበና ይሁን የፈለከው ወደ ኋላ ተመልሰ የምትጠራቸው ሰዎች ታርጎን በቃ የሉም አጠፉም ዓለሙም እንደገና ፍርድ ቤት አቅርበ ልትፈረዳቸው አትችልም እንደገና ከሳቸው ለተካሳት ይችላል በእነዚህ ሰዎች የሉም የጎዳህም የጠቀመህም ለሀገሩ የጠቀመም የጎዳውም ሄዷል አሁን እኔ እናንተ ነን ያለነው አሁን እኔ እናንተ ላይ ነው ጥያቄ መነሳት ካለበት እኔ አንተን እየበደልኩ ከሆነ እኔ ላይ ጥያቄ ማንሳት አለብኝ አንተ እኔን እየበደልከኝ ከሆነ አንተ ላይ ጥያቄ ማንሳት አለብኝ ትናንትና እዝጋን በቀልክናቸው ይሄን በጣም አስመረይ እንደ ሁሌም እንደዚህ ይሄ አስተሳሰባቸው እንዲቀጥል ነው መፈልገው ወደ ሌሎችም እንዲዛመት ፈልጋለሁ ስለ ወደፊት ያወሩት ላይ ግን ልዩነት አለ ምክንያቱም ዛሬ ኔት አስቀምጠውት ነው ነጋችንን ያሳምራልና በጊዜ መስመር ላይ ቆ ትናንትናና ነገ ብቻ አይደለም ያሉት ዛሬም ይባላል የትናንትናው መሰረትም የሆነው ለዛሬ ነው
ከትናንት ጥሩ ምን ላቸውን ነገሮች ብቻ ለቅመን ማይጠቅሙንን ነገር ተተን ጭራሽ ትናንትን እንሰርዝ ማለት አይደለም ወደ ኋላ መመለስ ካለብን ለዛሬ ለሚጠቅሙ ነገሮች ብቻ ነው መመለስ ያለብን ኖት ትናንትናን ለመውቀስም ለመክሰስም ምናምን ከሆነ ትርጉም የለውም ዛሬያችንን እናበላሻለን ዛሬን እናንተ የኖርን አባትና አያቶቻችን የሰሩት ላይ ብንወዛገብ የኔና አንተን ጊዜ ነው እናባክነው እኔ እናንተ እንዳንኖር እንሆናለን ወይ አጥፊና ጠፊ እንሆናለን ወይ ኳሊቲ ኦፍ ላይፋችን በጭቅጭቅ በግጭት በመናምን በደንብ ሳንኖረው እናልፋለን ስለዚህ ዛሬ ላይ ነው መሰራት ያለበት የነገው ትውልድ ያለው የዛሬው ትውልድ ሲኖር ነው ዝም ብሎ ካየር ላይ መጣም የነገው ትውልድ ይሄ ብዙ ጊዜ አብዝተው ፖለቲከኞቻችንም ይነግሩን ወደ ነገ ብቻ እንድናይ ነው ልክ አይደለም አንደኛው ወገን ፖለቲከኛ ወደ ትናንት ብቻ እንድናስብ ያረጋን ያስለቀሰናል ያጨቃጭቀናል ያካስሰናል ያደባድበናል አይደል ያዋጋናል ወደ ትናንት ያሰብን አንደኛው ወገን ፖለቲከኛ ደግሞ ወደ ነገ እየነገረን ዛሬያችንን ይነጥቀናል ይወስዱብናል ዛሬያችንን ህይወታችንን ይቀሙናል እነሱ ይኖሩበታል አንተን ወደፊት ይይሉሃል ዳር ኢንጆይንግ ላይፍ ለራሳቸው አንተም ላይፍ ሊኖርህ ይገባል ለዛሬም ነው መታሰብ ያለበት ይሄ ነው ልዩነቴ ዛሬን በደንብ ያልኖረ ሰው ለነገ ምንም ትቶ መሄድ አይችልም ዛሬ ዝም ብለ በማቴሪያል እንኳን ንግለጸው ካልን ዛሬ ሀብት ንብረት የሌለው ሰው ነገ ለልጁ ቅርስም ውርስም ትቶ መሄድ አይችልም ስለዚህ ዛሬ ማዕከሉ ነው ለነገም ለትናንትና ስለዚህ we have to focus on now ዛሬ ላይ ነው መተኮር አለበት ብዬ ማምነውና ትክክለኛ ህዝብንም ያገለግል ፖለቲከኛ ይሁን ቢሮክራት ዛሬ ያለው የህዝቡ ህይወት ጥሩ እንዲሆን ነው መትጋት ያለበት እንጂ ወደ ነገ ያሳየው ዛሬ ሚዘረብል ላይፍ እየኖርክ በፍጹም ያንተ ልጅ ነገ ጥሩ ላይፍ አይኖረው ዛሬ ግዴታ መታስተላልፍለት ነገር ያስፈልጋል ከየታም ተተ ነው ምትተውለት ጥሩ እንዴት ነው አንተ የተራብክ ነው እንዴ ለሱ ቀለብ ምትተው አንተ የሌለህን መጠለያ ነው እንዴ ለነገ ምትተውለት ከየት ይመጣል ማን ይሰጣል ዛሬ ላንተ ስትሰራኮ ለልጅህም እየሰራህ ነው ልጅህም አለ ዛሬ ውስጥ ዶንት ፎርጌት ነገ አንተ አትኖርም ማለት ልጅህ ዛሬ የለም ማለት አይደል ዛሬ ውስጥ ልጅህም አለ የነገው ትውልድም አለ ስለዚህ ለዛሬ ነው በጣም መታሰብ አለበት ብዬ ማምነው ጥሩ ሌላው እኔ በጉልህ የሚታየኝ የኢትዮጵያ ብልጽግና ስለሆነ ሪቫን እንጂ ተስፋ እንዳትቆርጡ ተስፋ አትቁረጡ እንዲሁም ደግሞ በትንሽ አጀንዳ የምትቆመው ኢትዮጵያ የዛሬ 4 አመት ቆማለች አሁን ያለችው ኢትዮጵያ ጠንካራ መከላከያ ጠንካራ ፖሊስ ጠንካራ ስትራክቸር ያላት ናት የሚል ነገር አንስተዋልና እዚህ ላይ እስቲ ያለህን አስተያየት ስጥ ይሄን ያሁን አባባል ነው በቃ ሪባን እንጂ ተስፋ አትቆረጡ ማን ተስፋ ቆረጠ ማን ነው ተስፋ የቆረጠው ነው ጥያቄው ለምን ነው ተስፋ የቆረጠው ነው ጥያቄው በማን ነው ተስፋ የቆረጠው ነው ጥያቄው ሪባን መቁረጥ የስንት ሺ ዜጎቻችን እንደሚያቆማል ነው ጥያቄው ቁረጥ ሪባን መቁረጥ ማንንም አይቀበም ሪባን ስትቆርጥ አንገቱም ይቆረጠው ኢትዮጵያዊ ያሰብከው ነው ወይ ነው ሪባን ከመቁረጥ የሰው አንገት እንዳይቆረጥ መስራት አይቀድምም ወይ ነው ጥያቄው ምጠይቃቸው ጥያቄ ይሄ ነው ጠንካራ ፖሊስ ጠንካራ መከላከያ የት አለ የት ነው ያየ ነው አገሩ እንደዚህ የሚታመሰው ይሄ ጠንካራ ፖሊስ ያለ ነው ወይ ነው ጥያቄው ለምን አያሳዩንም ነው ጥያቄው ለማን ነው የሚነግሩት እኛኮ ኖረን ያየ ነው እኮ ነው አይደል አገሩ የታመሰ ነው ሶ ይሄን ትርምስ ማቆም የሚችል ህግና ስርዓት ማስከበር የሚችል ስርዓት ገንብታለሁ ይሄ ነው ጥያቄው ስለነገርከኝ አለህ ማለት አይደለም ካለህ ደሞ ሰንፈህ ነው ወይስ ለግመህ ነው ህግና ስርዓት ማታስከብረው ብዬ ጠይቃለሁ ሶ ታዲያ እሳቸው የሚሉት የህግና ስርዓት አስከባሪ መዋቅር በትክክል ካለ በዛ ልክ የሚመኩበት ካለ የታል ህግና ስርዓት የተከበረው ከተራ ሌባና ማጅራት መጪ ጀምሮ ማህበረሰቡ ላይ እየደረሰ ያለውን በደል መቼ ነው የሚያቆመው ይሄ እሳቸው የሚሉት ጠንካራው ፖሊስ ጠንካራው
مكلاكيا اني يا مكلاكيام يا بوليسم تشغرنو بيي غن على حسب يا امرار تشغرنو يا راساچو تشغرنو يا بوليتيكا وساني تشغرنو لمثالي اورميا كلل يتفطر يالون تشغر بوليسم يون مكلاكيا اسمارته زم لماركه مموكر يلك مجمريا مدراداري قدمالكو منغاغر አለባቸው متنقاو متنانقاو اكل منور يلبتم ماننم يهن متوم يهن متو شي ميهن طياقي نوروت نفط انغبو ميواغا كاله مجمريا وددردر نو مغابز يالب ايهن السما كاله يالهنا قم تتقمه هغنا سرات اسكبره ما سايت نو انجي منغر اسكمچي نو نو يني طياقي اوكي اندزي سيلونكو بزو قويو تادا اغرو منو نو نو ميتامسو نو لراساچو نو طياقي مطيقو በዚህ ላይ የተለየ ነገር ከሌለ እስካ የምትጨምረው ነገር ያላልከው ነገር ካለ ያለኝ የተከበራችሁ ተመልካቾቻችን ፕሮግራማችን እየከተለ ነው ሐሳብ አስተያየታችሁን በአስተያየት መስጫው ላይ ስጡ እንዲሁም ደግሞ ለቻናሉ አዲስ ሆናችሁ ሰብስክራይብ አድርጉ ለሌሎች እንዲደርስ ላይክ እና ሼር ማድርጉ እላለሁ ሌላው የመጨረሻ ያደረኩት ሰሞኑን ኦፌኮን ያውጣው መግለጫ ነበር ሰፋ ያለ ዝርዝር ነገሮችን ከባለፈው ጀምሮ ያሉት ሁኔታዎች ዝርዝር አርጎ አስቀምጦ የተለያዩ አይነት ጥሪዎችንም ጠርቷል አንድ በኩል በሰላም ድርድር ነገሮቹ መቋጨት አለባቸው የሚል ያስቀምጣለ ለትግልም ተዘጋጁም ራሳችሁን ጠብቁም የሚል የትግል ጥሪንም ጠብቁ የሚልም ነገር ያቀርባለ እርስ በራሱ እንትን የሚል ነገር ይመስለኛል አብንም በዛው ደረጃ የገለጸዋለ አንዱ ወደ አንዱ የሚያደርጉት ነገር አለና እንዳጠቃላይ እነዚህ መግለጫዎችን እንዴት ነው ያያያቸው ምንድነው ጥቅማቸው አሁን ላለንበት ሁኔታ ጥቅማቸው ምንድነው ከነዚህስ ምን ምናልባት የቆይቼ ከተሏል ወይ እንዴት ነው ያየው ምንድነው ጥቅማቸው አሁን ላለንበት ሁኔታ ለሰላማችን እንደ አስመሬ ለውስትም ይችላል በድርድር ይፈታ የሚለውን ብቻ ነው ከዛ ውጪ ወደ ጎን የሚታከሱት ነገር እና ለየራሳቸው ለሚሉት ማህበረሰብ ብቻ የሚያለቅሱትና የሚጮሁት ነገር ግን ልክ ነው ይላልስ ትክክል አይደለም ምን ማለት ነው ለምሳሌ ኦፌኮ የአማራ እልቂት አያሳስበው ለምን ነው ለኦሮሞ ብቻ የሚጮሁ አብን የኦሮሞ እልቂት አያሳስበው ለምን ነው ለአማራ ብቻ የሚጮሁ ልክ ነው ወይ ሁለተኛ ጥያቄያቸውን ወዴት ነው ማቅረብ ያለባቸው? ዝም ለመግለጫ ወደ ህዝብ መበተን ችግሩን ይፈታል ወይ? ነው ጥያቄ። እዚህ ጋር ተጠያቂ ማድረግ ያለባቸውኮ ህግና ስርዓት ማስከበር ያለበት ኃላፊነት ያለበት አካላል መንግስትም ይባል። የትኛውም ጥያቄያቸው ወደ መንግስት ብቻ ነው መነጣጠር ያለበት ወደ ህብረተሰቡ አይደለም። መንግስት መከላከል ሲያቀተው ህብረተሰቡ ራስን ጠብቅ ኦኬ አልከው በምንድን ነው የሚጠብቀው? ትጥቀለው ምን ይለው በጠመንጃ ነው የሚያልቀ ያለው አይደል ሶ ጠመንጃ ይለለው ሶ ትጥቀ ይለለው ሶ እንዴት ነው ራሱን የሚከላከለው ነው አሁን ጥያቄው መሆን ያለበት መንግስት ወይ ተከላከል ከሆነ ተከላከል ማትከላከል ከሆነ ደግሞ አስተጣቀው ህብረተሰቡ ራሱን ይከላከል ብለ ነው ጥያቄ ማንሳት ያለብ ይሄን ሲቃወሙ ነው ያየሁት ለምሳሌ ኦፌኮ ለምን ህዝብ ይታጠቃል ህዝብ ማስተጣቀ መፍትሄ አይደለም ኦኬ ምንድነው መፍትሄው ታዲያ ሳይታጠቅ ዝም ብሎ ይለቅ ልክ አይደለም ይታጠቅም አይታጠቅም በራሱ አይደለም መሆን ያለበት እኔ ማምነው ወደድንም ጠላንም ህግና ስርዓት አክብረን ህግና ስርዓት እንዲከበር سنታገል ብቻ ነው አገሩ ሰላም ሊሆን የሚችለው ስለዚህ ህግና ስርዓት ለማስከበር ኃላፊነት የተሰጠው ብቻኛው ተቋም መንግስት ነው ሶ ለመንግስት ነው ጥያቄ ማቅረብ ያለባቸው ለመንግስት ወያስተጣቀው ወይ ተጠብቀው ነው የሁለቱም ጥያቄ መሆን ያለበት የትኛውን ማህበረሰብ ሁለቱንም አማራም ኦሮሞም ነው በተለያየ ምክንያት ያለቀ ያለው በተለያየ ምክንያትም እየተፈናቀለ ያለው ለአማራም ለኦሮሞም የተመቸ ኢንቫይሮንመንት አይደለም ያለው ማን ነው የበለጠ ለጥቃት የተጋለጠው ሚል ጥያቄ ካላነሳ በስተቀር ሁለቱም ማህበረሰብ ተጋላጭ ነው ለችግሩ የሆና ካዊ ጦርነት ሲደረግ አንዱ ማህበረሰብ ብቻ አይደለም ተጎጂ የሚሆነው ሌላኛው ማህበረሰብ አለበት በተቻለ መጠን እነዚህ ሁለቱ ፖለቲካ ፓርቲዎች ወደ ጎን ከመታከሱ ይልቅ
ሁኔታውን ለማረጋጋትም አስተዋጽኦ ማድረግ መቻል አለባቸው። ጥያቄያቸውን ወደ መንግስት አርገው ህዝቡ ግን ለምሳሌ የኦሮሞ ማህበረሰብ በአካባቢ ያሉ የአማራ ማህበረሰብን ለመከላከል ጥረት እንዲያደርግ አስተዋጽኦ ማድረግ አለባቸው። አማራ እየተጠቃ ምክንያቱም ካለክልሉ ተብሎ የበለጠው ጥቃት እየተጠቃ ያለው አማራው ነው፣ ምንም ጥያቄ የለውም። ሶ ያን የአማራ ማህበረሰብ ወንድማቸው መሆኑን መረዳት አለባቸው። አብረው ይኖሩ ናቸው። ይሄ ጥያቄ እነሱ አይደለም፣ የኦሮሞ ማህበረሰብ ጥያቄ አይደለም። ኦሮሞ አይደለም እነዚህን አማሮች አባርልኝ ብሎ ለማንኛውም አካል ጥያቄ ያቀረበው። ስለዚህ እንደ ፖለቲካ ፓርቲ ለሰው ነው መቆም ያለባቸው። ለማንኛውም ኢትዮጵያዊ ኦሮሞም ይሁን አማራም ይሁን ሁለቱም አብንም ኦፌኮም ነጥለው ለአማራ ነጥለው ለኦሮሞ ማድረግ ሁለቱን ማህበረሰብ በልዩነት ለማፋጀት ካልሆነ በስተቀር ምንም ጥቅም የለው። እየሆነ ባለው ነገር ላይ የባሰ ከማድረግ በስተቀር ምንም ጥቅም የለው። ጠንከር ብለው መንግስት ላይ ነው ተጽዕኖ ማሳደር ያለባቸው። በድርድር እንዲፈታ ተጽዕኖ መደረግ አለበት። ይደራደር ሲባል ሪሊፋኖም ኖሮ ከሆነ ከፋኖም ጭምር ነው ማለት ነው። የኦሮሞ ነጻነት ሰራዊትም አለ፣ እሱ ግልጽ ነው። የፋኖ ነው አሁን የሚያወዛግብ ያለው አለ የለም። የአካባቢው ሰው ነው የታጠቀው፣ ራሱ መንግስት ያስታጠቀውን የአካባቢ ሰው ነው ፋኖ የሚሉት የሚሉ አሉ። አይ ከአማራ ክልልም የመጣ በክልሉ መንግስት የሚደገፍ አማራዎችን ለመከላከል የገባን ፋኖ አለ የሚሉ አሉ። ሶ አሁን ይሄኛውን ይሄ ነው ልክ ይሄ ልክ አይደለም ልል አልችልም፣ እኔ አይደለሁም ያሰማራኋቸው። ጥያቄው ግን መሆን ያለበት እነዚህም እርግጠኛ ለምን እንደሆኑ አልገባኝም። ከምን ተነስተው ነው? መረጃ ሊኖራቸው ይችላል፣ አለበለዚያም ወገንተኝነት ይዟቸው ሊሆን ይችላል። በየትኛውም ምክንያት ይሁን ግን የትኛውም ሌላኛው ላይ ሰላማዊ ሰው ላይ ጥቃት እንዳይፈጽም ነው የመጀመሪያ ጥሪያቸው መሆን ያለበት። የታጠቀ ለታጠቀ ተፈላልገው ነው ይባባሉ፣ ግድ ከሆነ ማለት ነው። በተቻለ በድርድር ትፈታለህ። አይ ነው በድርድር ሳይሆን በህግ ማስከበር እሄዳለሁ ካለ መንግስት ታጣቂው ላይ እና ታጣቂውም መንግስት ላይ ከሆነ የሚተኩሰው እሱ በቃ ይሄ ልታስወግደው ማትችለው ችግር ነው። ታጣቂ ከታጣቂ ጋር ማለት ነው። መንግስት ወይ አቅሙን አሳይቶ ሰላም ያመጣል፣ ካለበለዚያ ደግሞ ተደራድሮ ሰላም ማምጣት አለበት። ከሁለት አንዱ ሶ ጥያቄያቸው የሁለቱም መሆን ያለበት ለህብረተሰቡ ሳይሆን ወይም አንደኛው የኔ ለሚለው ማህበረሰብ ጮሆ ለሌላኛው አያገባኝም አይነት ዝም ማለት ሳይሆን ስለ ሁለቱም ማህበረሰብ ነው ማሰብ ያለባቸው ብዬ ነው ማስበው። ኦፌኮን ግን ምን እያለ ነው? አሁን ለውጡ ተጠልፏል። ለውጡ ማለት 5000 ወጣቶችን ገብረህ ያመጣኸው ለውጥ የጠየቀውን ጥያቄ ሳያስከብርልህ ቀርቷልና የሚል ጥሪ እየጠራ ነው። ያ ማለት ከመጀመሪያ ማለት ካቆመበት ላስቀጥለው እያለን ነው፣ እንደዛ አይነት ፍላጎት አለው የሚል ነገር ያሳያል። ኦፌኮ አም ሶሪ፣ በጣም በኦፌኮ በጣም አዝናለሁ። ማለት አንደኛ ያለፈው ምርጫ ቦይኮት ማድረግ አልነበረባቸውም። መሰረታዊ ስህተት የኦፌኮ እንደ ኦሮምኛ ብችል ለኦሮሞ ማህበረሰብ ነበር ይሄን መናገር የምፈልገው። ምክንያቱም ሰበባ ሰበብ አብዝተህ ያንን ምርጫ ማሳለፍ ልክ አልነበረም። አንለስ ስልጣን ላይ ያለው አካል የእኛን ኢንትረስት ይወክላል ብለውም ሊሆን ይችላል። ተረድተኛል? ምናልባት የእኛን ፍላጎት ይፈጽማል ከሚል ካልሆነ በስተቀር ድምፁ ከምንበታተነው ይለፍለት ብሎ ድምፁ እንዳይበታተን ሆን ብለው ያደረጉት አስተዋጽኦ አድርጌ ነው የሚወስደው። አለበለዛ በትክክል ለኦሮሞ ማህበረሰብ እናስባለን ካሉ ያንን እድል በፍጹም ሚስ ማድረግ አልነበረባቸውም። መንግስት ቢሮችን ዘጋ ምናምን እና አሁን ከየት ተከፍቶ ነው የሁሉ አቧራ የሚያጨሱት? ትክክል እኮ አይደለም። ሲቀጥል ከምርጫው በፊት እኮ በኦሮሚያ ክልል ሁሉም ቦታ እየዞሩ የሚገራርም ህዝብ እየሰበሰቡ እኮ ትልቅ ቅስቀሳ ያደረጉ ነበር። ያንን ሀይል ማን ነው የሚያስቆመው? እስቲ ንገረኝ። ለምንድን ነው ቦይኮት ያደረጉት? እስካሁን የማይዋጥልኝ ነገር ነው። ያን እድልህን አሳልፈ ከሰጠህ በኋላ አሁን እንደገና ሌላ አቧራ ከማጨስ ለሚቀጥለው ምርጫ መዘጋጀት ነው ትክክል ብዬ ማምነው። ሁሉም ማንም የትኛውም የኢትዮጵያ የፖለቲካ ኃይል እዚህ ጋ ዝም ብሎ አላግባብ ግጭትና አምባጓሮ የሚፈጥር ቅስቀሳ እያረክ ህዝብ ከማስፈጀት ይልቅ 3 ዓመት ነው የቀረው ምርጫው፣ ራስህን እያደራጀህ
نو متبقي ያለባች لا سلاماي منجد ማለት አ በሰላማ ያለ መስዋዕት በሰላማይ መንገድ ነው ሞናል እኔ በፍጹም sultaan በጉልበት በኃይል ከዚህ በኋላ እንዲሸጋገር አልደግፍም ይቻላል ብያምናለሁ በሰላማይ መንገድ በደም ተዘራጅተ መቀማት ይቻላል ለምሳሌ ኮሮጆ ይጭበረብራል መንግስት ያጭበረብራል ኢዝ ነንሰንስ በጣም ትራዲሽናል and primitive በሆነ መንገድ እንኳን ምን ማረግ ትችላለህ ታዛቢዎች ከምርጫ ሳጥኑ ጋር አብረው እንዲያድሩ ማረግ እኮ ይቻላል እሱማ ያሳደረም እኮ ነው የሚሰራ እንዳይሰረቅ አብረ ማደር ሁሉ ያንድ ቀን መስዋዕትነት መከፈል አለበት ሰው ነፃነቱን የሚፈልግ ከሆነ ወዴትም ወዴትም እንዳይሄድ አብረ ማደር ታዛቢ ማረግ ትችላለህ የህብረተሰቡን ፍላጎት ስኮከልክና ጥቅሙን ለማስከበር እንደቆምክ ስካመነህ ድረስ ህዝብ አይናለው ማፈናፈን አይናለው ህዝብ ያንተ ታዛቢ ብቻ አይደለም ዘካ ያለ ሰው ሁሉ እንዲጠብቅ ለማድረግ ይችላል ሪሊ ለህዝብ ፍላጎትና ጥቅም ከመጣ እና እኔ ይሄ ዝም ብሎ ከሁከት ከብጥብጥ መሃል አቋራጭ ለማግኘት የሚሞክሩ ፖለቲከኞች ባጠቃላይ አድናቂ አይደለም ትክክል አይደለም ነፍጥ ካነገቡት ጋራ በውይይት ይፈታ የሚለውን ብቻ ነው መደግፈው መንግስት መደራደር አለበት የግድ ስልጣን ለማካፈል ምናምን መሆን የለበትም እኮ በሰላማዊ መንገድ ማረግ ይቻላል መንግስት ደግሞ የሚንቀው አካል ከሆነ እና ኖ በፌደራል መንግስት ሌቭል ዲዘርቭ አያረግም ብሎ ካሰበ ከክልሉ መንግስት ጋራ ድርድር ተደርጎ ሰላም እንዲመጣ ሰሞን ቤንሻንጉል ላይ እንደተደረገው ላነሳል ነበር ልክ እንደሱ ማለት ነው ልክ እንደ ቤንሻንጉሉ ድርድር ያማ ይሆን ከሆነ ፌደራል መንግስትም ቢሆን ቁጭ ብሎ ምንም አይደለም እኮ ይሄኮ መዋረድም አይደለም ዝቅተኝነትም አይደለም ለያንዳንዱ ዜጋ ህይወት ማሰብ አርጌ ነው ማስበው አንድ ሰው በጥይት ከመሞት መንግስት ቁጭ ብሎ መደራደር አለበት ከሌሎቹ መማር ከሆነ አሜሪካኖቹ ለአንድ ሰው ህይወት የማይፈነቅሉት ድንጋይ የለም ያው አንዳንዱ በፊልም ዝም ብሎ የኛን ጭንቅላት ለመስረቅም ቢሆን ግን አሳሰቡ ትክክል ነው ለአንድ ዜጋ ስትል ትጥቅ አውርደ እስከ መደራደር ድረስ መدرس መቻል አለበት ለውጥ የሚያመጣስ ከሆነ ድረስ የዛን ሰው ህይወት የሚያተርፍስ ከሆነ እንኳን እንደዚህ በማስ ያለቀ እንዴት ነው እንቅልፍ የምትተኛው የማን መንግስት የማን መሪ ሆነ ነው ህዝብ ያለቀ አልደራደርም የምትለው አይ ካልክ ደሞ በጣም ከናከውና ትንሽ ከመሰለ አቅምህን አሳይተ ሰላም ፈጥረ ሰው ከመሞቱ በፊት ማሳየት አለበት አስቀድመህ ግና ስርዓት የማስከበር አቅም ሊኖር ይገባል ደሞ የቅርብ ጊዜ ደሞ ተሞክሮም አለን መጨረሻ ማለት ከ500000 600000 ሚሊዮንም ድረስ የሚወስዱትና እያንዳንዳችን ጓዳ ደሞ በተለያየ መልኩ የገባብን የሰሜኑ ጦርነት መጨረሻ አሁን በድርድር ነው የተቋጨው ያም ተሞክሮ መውሰድ አስፈላጊ ነው ዛሬ ጉልበት አለኝ ወይ ሁሉ ነገር በጅ ስላለ ለሞክሮም ባይባል በጣም አስፈላጊ ነው ጥንቃቄዎችም እየተደረጉ ማለት ነው አንዴ በጉምዝ ላይ ለምሳሌ አሁን የጉምዙ ሁለተኛ ዙር ነው ራሱ ቡድን መሆኑን ነው እንጂ ሁለተኛ ዙር ነው ከዚህ በፊት የዛሬ አመት ከመናምን እኮ ተደራድሮ ነበር ከዛ ውስጥ ያሉት የጸጥታ አመራርም ተደርገው ነበር ከዛ በኋላ የመንግስትንም መሳሪያ ይዘው ሄደዋል እንደዚህ አይነት ነገሮችን በደንብ ጥንቃቄ ማድረግ ያስፈልጋል ከዛ ውጪ ግን ለመረበሽና ለጥፋት ትንሽም አቅም የለውም የሚባል የለም ለጥፋት ለማልማት ነው አቅም የሚያስፈልገው እንጂ ጥፋት ማንንም ትንሹም ያረጋል ስለዚህ ጥፋት ለመከላከል እስከሆነ ድረስ ድርድሮችን በተገኘው አጋጣሚ ሁሉ በቃ ማነሳሳት ነው በተገኘው አጋጣሚ ሁሉ ባለፈው ሳምንትም እንደተጠቀሰው ለምሳሌ የኦሮሞ ሰራዊት የኦሮሞ ነጻውጪ ሰራዊት አይደለም ድርድር መንግስት ሊጠራው የሚገባው መንግስት ነው ሆደ ሰፊ ሆኖ እርምጃ ሄዶ ሊጠራቸው የሚገባው ያንን ሲያርክ የራሱንም ሰላም አስከበረ የኛንም ሰላም አስከበረ ይሄ ኢኮኖሚው የምናምኑ የሚመጡ ውጥንቅጦች ሁሉ በዛ ይረግባሉ አንዳንድ ጊዜ ብዙ ልማት ማስመረቅና ብዙ ሪባን መቁረጥ ዋጋ የለውም ሲጠፋ አንድ ቀን ነው የሚበቃው አንድ ቀን ይበቃል አራት አመት ጥሩ ነገር ሰርቻለሁ ዲኮር አርጋለሁ ብለ በታስብ እንኳን ያ በዚህ እስካል ደገፍከው በዚህ እስካል አጅበ እስካል ያስከው በሰላም እስካል ያስከው በአንድ ቀን ሊጠፋ ይችላልና ሪባን መቁረጡን ቆም አድርጎ ከዛ ጋር ያለውን ነገር ቢፈቱልን የበለጠ ጥሩ ነው የሚል ሐሳብ አለኝ that's the point አሸባሪ ለምትለው ሐላፊነት አትሰጥም አሸባሪ ሐላፊነት ሊወስድ አይችልም
አሸባሪ ነው ይያልክ at the same time ሐላፊነት እንዲሰማው መጠበቅ ትክክል አይደለም። ሐላፊነት ሊሰማው የሚገባው መንግስት ነው። ለዜጎች ህይወት ሐላፊነት እስከወሰደ ደግሞ ተጠያቂም የሚሆነው መንግስት ነው። አሸባሪው ለሚያጠፋውም ቢሆን ተጠያቂው መንግስት ነው። ምክንያቱም ለአሸባሪ ሐላፊነት አትሰጥም። ሪሊ አሸባሪ ነው አይደለም የሚለው እንዳለ ሆኖ እኔ እሱንም ጥያቄ ጠይቃለሁ። ራሱ መንግስት በሚለው ቋንቋ እንሄድና አሸባሪ ከሆነ የኦሮሞ ነጻነት ሰራዊት ለአሸባሪ ሐላፊነት መስጠት የለበትም። ሐላፊነት ያለበት እሱ ነው። የኦሮሞ ነጻነት ሰራዊት ለሚፈጽማቸው ጥፋቶች ሁሉ ተጠያቂው መንግስት ነው። ምክንያቱም ለዜጎች ሐላፊነት የወሰደው መንግስት እንጂ የኦሮሞ ነጻነት ሰራዊት አይደለም። ስለዚህ ለድርድር መቀመጥ አለበት። ድርድር አልቀበልም ብሎት ማያዋጣ ከሆነ ያለኝ የሚለውን አቅም ተጠቅሞ ዜጎቹን መከላከል አለበት። የመንግስት ሐላፊነት ነው። በዚሁ እንጨርስ። የተከበራችሁ ተመልካቾቻችን ፕሮግራማችን እስካሁን ነበር። ከኛ ጋር እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰብስክራይብ አድርጉ። 100,000 ለነሞላ ወደ 1,000 ገደማ ነው የቀረውና በዛሬ ባለው ሁኔታ እቺን 1,000 ዛሬ ሞልተን ወደ 100,000 አድገን ሳምንት እንድንገናኝ እላለሁ። እስከ ሳምንት ቸርን ሰንብት።